ሰላም ጤና ይስጥልኝ እንደምን አላችሁ ወደ ተከበራችሁ ዶክተር ቃልኪዳን ቤተሰቦች ዶክተር ቃልኪዳን ነኝ ዛሬ አንድ የማስተዋወቃችሁ ቻናል አለ የቻናሉ ባለቤት ሄዋን ትባላለች ቻናሉ ሄዋን ኤፍኤም 109.1 ይባላል እዛ ላይ የተለያዩ አይነት ስቶሪዎችን ታገኙበታላችሁ በጣም ደስ የሚል ቻናል ነው የተመቸኝ ቻናል ነው ገብታችሁ ብታዩት እላለሁኝ በጣም አሪፍ ቻናል ነው ችን ያዳመጣችሁ የምትገኙት ከዋን ኤፍኤም 109.1 ዩቲዩብ ሬዲዮ ጣቢያ የተላለፈ የሚገኘውን ፕሮግራማችንን ነው። እኔ ሄዋን ፕሮግራማችንን እየመራው እስከ ፍጻሜው ድረስ ከእናንተ ጋር ነኝ። ዛሬ ታሪኳን በውስጥ መስመር ላከችልን ሳራ ነች። አብራችሁን ቆዩ። የለበሰችውን ድሪያው ልቃጣለች ከውስጥ ሌላ ነገር አደረበሰች። ጡቷ እንኳን የወንድን የሴትን ምራቅ ያስጧል። በልብስ ብቻ የማደንቀው ሰውነቷ እራቁቷን ሳይው የኔ በሆነ ብዬ ተመኘው። ሚኪ ጡቷን እየጨመቀ ምላሱን አፋ ውስጥ ያርመሰምሰዋል። እኔ ከቢራው ጋር ተጨማምሮ ሙቀት በሙቀት ሆንኩኝ። ሳራ መጣችና እጆቼን እየጎተተች ይዛኝ ወደ ሚኪ ወሰደች። የሚኪ ጀላ በራሱ ትእዛዝ ከባንቱ ቀዳዳ ጥሶ ወጥቷል። እንደ እንጨት ቀጥ ብሏል። የሆነ ነገር ላወራ ፈልጌያለሁ፣ ቃላት ግን ማውጣት አልቻልኩም። እኔን ለሱ ሰጠችኝ እና እሷ በሩን ቆልፋ መጣች። ሚኪ ሰውነቴን እየዳበሰ ከንፈሬን መሳም ጀምሯል። እሷ ቀስ በቀስ ልብሴን ከላይ ላይ አውልቃ ጡቶቼን ማሻሸት ጀመረች። ሚኪ በአንድ እጁ ሰውነቴን ማሻሸት ጀምሯል። ትንፋሼ እየተቆራረጠ መጣ። ማቃሰትም ጀመርኩኝ። እንግዲህ በዛሬ ይዤላችሁ የመጣሁት ርዕሴ ብዙ ሴቶች ወሲብ በሚያደርጉበት ሰዓት ላይ ህመም ይሰማቸዋል፣ ምቾት አይሰማቸውም እና ያለ ህመም እንዴት ነው በምን አይነት ፖዚሽኖች ነው ወሲብ ማድረግ የሚቻለው የሚለውን ነው ይዤላችሁ የመጣሁት ማለት ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትቆዩ ነው የምጋብዛችሁ። ምናልባት ለቻናል ላይ አዲስ የሆናችሁ ካላችሁ ሰብስክራይብ በማድረግ እና የደወል ምልክት አንዴ ብቻ በመጫን ቤተሰብ እንድትሆኑ ጋብዛለሁ። ቤተሰብ ለሆናችሁ ደግሞ ለምትሰጡኝ ሀሳብ፣ አስተያየት ምስጋና ከልብ ነው። ይህ ቪዲዮ ከተመቻችሁ ላይክ፣ ሼር ማድረጋችሁን እንዳትረሱ። አንቀጥታ ወደ ፕሮግራም ይልግባ። እሺ እንግዲህ ውድ ተመልካቾቼ መግቢያ ላይ እንደነገርኳችሁ ዛሬ ይዤላችሁ የመጣሁት ህመም ሳይፈጠር ሴቷ ላይ ምንም አይነት መጨናነቅ፣ ምንም አይነት ምቾት መንሳት ነገሮች ሳይፈጠሩ በምን አይነት ፖዚሽኖች ወሲብ ሊደረግ ይችላል የሚለውን ነው የሚሆነው። ብዙ ጊዜ ሴቶች ህመም እየተሰማቸው ኮንፊደንስ ሳይሰማቸው በተጨናነቀ መንፈስ ይህንን ወሲብ ያደርጋሉ። ነገር ግን ያ ነገር ሳይፈጠር በምን መልኩ ነው ወሲብ ማድረግ ያለባችሁ የሚለውን ነገር ሲታይ መጀመሪያ በምን ምን አይነት ነገሮች እንደሚመቻት እሱ እንትን ማለት ያስፈልጋል። መነጋገር ከፍቅረኛችሁ ጋር ያስፈልጋል። ኮንፊደንስ የሚሰማችሁ ከሆነ፣ ህመም የሚሰማችሁ ከሆነ በግልጽ ማውራት ይጠበቅባችኋል ማለት ነው። በቀጣይ ደግሞ ማድረግ ያለባችሁ የመጀመሪያው ነገር ላይክ ህመም እንዳይሰማችሁ ምን አይነት ፖዚሽኖችን መጠቀም አለባችሁ ለሚለው መጀመሪያ ላይ የምነግራችሁ ፖዚሽን ሴቷ ከስር የምትተኛበት ነው። ይሄ እንደምታውቀው እንደ በፊቱ ሴቷ ከስር ተኝታ እግሯን የምትከፍተው ሳይሆን ሴቷ ከስር ትተኛና እግሯን እንደ መዝጋት አርጋ ነው የምትተኛው፣ ቀጥ ብላ ማለት ነው። ከዛ ወንዱ እግሩን በሴቷ በውጭ በኩል በማድረግ ነው ይህንን ወሲብ የሚያደርጋት። ይህንን በሚያደርግ ሰዓት ላይ ብልቱን በደንብ ወደ ውስጥ አያስገባም። የውስጡን ብልቷን ሳይሆን የውጭውን ብልቷን ቂንጥሮ አካባቢ ስለሆነ በደንብ የሚያሸላት በውጭኛው ብልቷ እርካታ ላይ እንድትደርስ ያደርጋታል ማለት ነው። ውስጥ ላይ ህመም የሚሰማት ከሆነ በእንደዚህ አይነት ፖዚሽኖች ብታደርግ የወንዱን ብልት በደንብ ሳይገፋት በደንብ ሳይጫናት እርካታ ላይ ልደርስ ትችላለች ማለት ነው። ነገር ግን ወደ ውስጥ በሚገባ ቁጥር ምንም አይነት ህመም የማይሰማት ከሆነ ቀስ እያለ ይህን በማድረግ ወደ ውስጥ ገፋ በማድረግ ሌላኛው ደግሞ ይህንንም ከማድረጋችሁ በፊት ይህ ፎርፕላይ የሚባለውን ነገር መርሳት የለባችሁ። መጀመሪያ የስሜት ቦታዎች የሚባሉትን እነዛን ቦታዎች መነካካት፣ ማሻሸት፣ እነዛ ነገሮች በደንብ ትኩረት ሊሰጣቸው ይገባል። ሌላኛው ደግሞ ላይክ እሷ በጀርባዋ ትተኛ እና ከዛ ልክ እንደ ቅድሙ በደረቷ እንደተኛችሁ አሁንም በጀርባዋ ተኝታ እዚህ ወገቧ ስር ትራሱን በማድረግ
የሚደረግ ነው። ይህንንም ስታደርግ እንግዲህ በሚሰማት ስሜት ልክ ቅድም እንዳልኩት መጀመሪያ ብልቷን በማሻሸጥ ሰውነቶቿን ደግሞ ለወሲብ ዝግጁ በማድረግ በመነካካት በብልት ብልቷን ኪንጥሯን አካባቢ በማሻሸጥ ብልቷን እንዲረጥብ በማድረግ ከዛም ደግሞ ወሲብ በምታደርጋት ሰዓት ቀጥታ ብልትን እስከ መጨረሻ ማስገባት ሲሆን ትንሽ ትንሽ እያስገባክ ትንሽ ትንሽ እያረግ ብልቷን ማለማመድ እንትን ማለት ከዛ በኋላ ምንም